Ishkagina, Ishkagina, Tornut, Dunya Jawata, Muslim Nabur, Yuman Nurata, Tadia, Tadia Mun Mutta, Isu Mutta, Duro No Mutta, Yatun Nukba, Boyatun Nuta, Abiyo, Guda Mutta, Udiye. ወይኔ መውጣት የለም መግባት የለም ኮሪዶር የለም እንደው ምን ይሻላል ሮሃብ መጣ ችግር መጣ ልጡ አምጦ ለሱ እንጦጣ ወይኔ ድሽቃግና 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 አበዩ ወንድሜ አበዩ አባቴ እንዶራዶር ሶማኝ በሞቴ ዘንበል ብሎ እየኝ ወሎ ማሞጃ አታድርገኝ ድሽጣ ግይና ድሽቃ ግይና እንታይ ኮይና ድሽቃ ግይና ድሽቃ ግይና